ቦርደርለስ ነው። ምክንያቱም የሰላሙ ተጠቃሚ ህዝቡ ነው። ፖለቲካ የሚፈጥረውን ልዩነት፣ ፖለቲካ የሚፈጥረውን ቀውስ፣ ፖለቲካ የፈጠረውን ጦርነት አብቅቶ የሰላም ምዕራፍ በመከፈቱ እንዳልኩሽ፣ ይህንን የሰላም ምዕራፍ ደግሞ ህዝቡ በኃይሉ ነው ያመጣ፣ በመስዋዕቱ ነው፣ በችግሩ ችግር አልፎ ነው ያገኘ እና የዚህ የህዝብ የመስዋዕት ግኝት ስለሆነ ሰላም በጣም እናከብረዋለን። ሁሉም እንዲያከብረው ይገባል። በጣም ጥሩ። እንግዲህ የአንድ ሀገር ፖለቲካ ደህንነት የህዝቦችን ደህንነትም የመታደግ አቅሙ በጣም ከፍተኛ ነው ማለት ይቻላል። ምክንያቱም ፖለቲካው ደህና ሲሆን ህዝቦችም ደስተኛ ሆነው መኖር ይችላሉ። በተቃራኒ የፖለቲካ ቀውስ ሲፈጠር ደግሞ የህዝቦች የማህበራዊ ኢኮኖሚያዊና ፖለቲካዊ ቀውስም በዛው ልክ ይከሰታል ማለት ይቻላል። እና እንደዚህ አይነት ችግሮች እንዳይከሰቱ ደግሞ የሙዚቃ ሰዎች የራሳቸውን ድርሻ መጫወት ይችላሉ። ምክንያቱም ጥበብ የራሱ ኃይል አለውና ማለት ነው። እና አሁን ደግሞ እንዲህ አይነት የህዝቦች አንድነት በየትኛውም አጋጣሚ የፖለቲካ ቀውስ ሲፈጠር የፖለቲካውን ስህተት ማረምም የሚቻለው በሌላኛው የአጋዥነት ማህደር ላይ ተኩኖ የጥበብ ሰዎች ናቸውና ከእናንተ ከጥበብ ሰዎች ምንድን ነው የምንጠብቀው? አሁን የመጣውንም ለውጥ ለማስቀጠልም ሆነ በአጠቃላይ ለህዝቦች አንድነት ፍቅር ምንድን ነው የምንጠብቀው? እስኪ ከእናንተ እንዳልሽው የጥበብ ስራ እንግዲህ ለፖለቲካው ሂደቱ እንደፈለገ ነው የሚያደርገው። ሊያቀላጥፈው ይችላል፣ ወደኋላ ሊያስቀረው ይችላል። ስለዚህ የጥበብ ስራ ህዝቡ ያገኘውን የሰላሙን ሁኔታ እርምጃውን ሳይቀንስ ባለበት እንዲቀጥል የእኛ ስራ በኢትዮጵያ ያሉ ጥበቦች የጥበብ ሰዎችም ይሆኑ በኢትዮጵያ ውስጥ ያሉ የጥበብ ሰዎች ይሆኑ ይህንን የህዝብ ግኝት ልክ እንደ ዓለማችን አድርገን መስራትና አዳዲስ ዜማዎችን በመፍጠር ቲያትሮችን በመፍጠር የስዕል ሰዎችን በስራቸው እንደዚህ አይነት ነገር አዳዲስ ነገሮችን እያፈራን ሰላሙን ሂደቱን ጠብቆ እንዲሄድና የሁለቱም ህዝቦች የሰላም የብልጽግና የወዳጅነት በኢኮኖሚ በባህል በጸጥታውም ጉዳይ እንዲሁም በባህል ዋነኛውን ነገር የማስተሳሰሩን ሂደት በጥበብ ሰዎች ላይ ጫንቃ ላይ ነው ያለው እና ይህንን ነገር ተረተን ለወጣቱ ትውልድ እሱ ነው ተረካቢ እና ለወጣቱ ትውልድ የሚሆን አዳዲስ የሥነ ጥበብ ስራዎችን እየሰራን የሰላሙን ሁኔታ ባለበትና ከዛ በላይም እንዲጨምር ለማድረግ ታላቅ ሚና ይጠበቅብናል ብዬ አምናለሁ። እንግዲህ ድምፃዊ እስጢፋኖስ አብርሃም ለሰጠኸኝ ማብራሪያ ለሰጠኸኝ አስተያየት ከልብ ነው የማመሰግን። እንግዲህ ስለመጣችሁ እጅግ በጣም ደስ ብሎናል። በአጠቃላይ በኢትዮጵያ ሕዝብ ኤርትራ ለሚገኙ ወገኖቻችን እህት ወንድሞቻችን በጣም የከበረውንና ፍጹም ኢትዮጵያዊ የሆነውን ሰላምታችን እንድታደርስልን በዚሁ አጋጣሚ መልእክቴን አስተላልፋለሁኝ። በጣም አመሰግናለሁ። እኔም በጣም አመሰግናለሁ። መልእክቱን ይዤ ወስደዋለሁኝ። ምንም ችግር አይግባሽ። ምናልባት እንግዲህ እኛም መተን በኮምቦሽታቶ ጎዳና ላይ መተን አንድ ቀን እና ይሆናል። መልካም ጊዜ። እሺ፣ መልካም ጊዜ። ችግር የለም፣ ችግር የለም። ክብራትና ክብራን ተመልካቾቻችን፣ እንግዲህ አሁንም ወደ በኋላ ላይ ሌሎች እንግዶችን ይዘን እንመጣለን። አሁን ግን ባልደረባዬ ሀብታሙ ተፈራ ከሌላ እንግዳ ጋር ይጠብቃችኋል። ወደ እሱ አመራችኋለሁኝ። መልካም ጊዜ ይሆንላችሁ። ተመሰየቃስ አበይት አድሮ ተመሰየቃ አቤት አድሮ I'm
ክቡራን ተመልካቾቻችን እንግዲህ ከመድረክ በስተጀርባ የተለያዩ እንግዶችን እየጋበዝን ምን አይነት ስሜት ላይ ናቸው? በተለይ ደግሞ ሁለቱ ወንድማማች ህዝብ አንድ ሲሆን በእንዲህ ባለ መልኩ ስራዎቻቸውን ከመድረክ ላይ ከሚያቀርቡ ድምጻያን መካከልም ከመድረክ በስተጀርባ ያገኘናቸው ቆይታ ያደረግነ ነው። እዚህ አንድ እንግዳ አሉኝ። ተስፋዬ ማህሪ ፍሄራ ባላለሁኝ። እንግዲህ ሰላም ሰላም በሚለው ዜማ በደንብ ይታወቃሉ። በተለይ ደግሞ የኢትዮኤርትራ አንድነት ግንኙነት የማብሰሪያው ለት ላይ ዶክተር አብይ ወደ አስመራ ባቀኑ ጊዜ በመድረክ ላይ ስራዎቻቸውን አቅርበዋል። ዛሬም ደግሞ በደመቀ መልኩ እዚህ ሐዋሳ የሲዳማ ባህል አዳራሽ ላይ የደመቀ ዝግጅታቸውን አቅርበዋልና እንደው ስሜቱ ምን ይመስላል? እዚህ ኢትዮጵያ ተገኝተው በዚያ ላይ ደግሞ ሐዋሳ ተገኝተው እንዲህ አይነት ስራ ሲያቀርቡ ምን ተሰማዎት የሚለው ነው። እሺ፣ መድረኩ ጎንን ያለ ነው። አሁን ህዝቡን ያየው ስሜቱን በምን ያህል ስሜት እንደሚገልጽ ያው ሲጂ ያየው ነው። ያቀባበሉም መግለጫም ነው። ትናንትናም የነበረ አቀባበል ስነ ስርዓት ልክ አሁን የተፈነዳ ነው። በስሜት በሙዚቃ እና ይሄ አሁን ሲዘፍነው ወቀየሁ የኛ ፕሪንሲፕል መትከል ይባላል በትግርኛ። አቋማችን ሰላም ላይ ያለን አቋም ከድሮም ጀምሮ የኖረ አሁንም ያለ የሚቀጥልም ነው የሚል ይዞታ ያለው ዘፈን ሲዘፍን ቆይቻለሁ። እና የሁለት ህዝብ የመቀራረብ ጥረታችን ደግሞ ኃይል እየጨመረ የሄደ ነው ያለው። እንዳየው ሁሉ ስሜት በደስታ የደስታ ጊዜ ነው ያለ ነው። አመሰግናለሁ። እናንተም በዚህ አሁን መላ ዓለም ያየን ነው። ኢትዮጵያም ህዝቡን አልፎ ዓለምን በተለይ የሰላም ትስስሩ ላይ ኪነ ጥበብ ትልቅ ኃይል አለውና እናንተ በቀጣይነት የሁለቱን ህዝቦች ትስስር ለማጠናከር ምን አይነት ስራ እየሰራችሁ ነው? ይሄ ጅማሪ ነው አይደለም? ስራው እየቀጠልን እንሄዳለን። አምናለሁ እኔ ኃይል እየጨመረ ወደፊት እንደሚሄድ በሙሉ እንትን እምነት አለኝና ወደፊት እንገናኛለን። በሌላ ቀን እንገናኛለን። አሁን እንዳየሁ ነው ስሜቱ ኃይለኛ ስሜት ነው ያለው የህዝቡም ሆነ የስነጥቦም። እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንልዎት። እሺ፣ እንግዲህ ተመልካቾቻችን ሌሎች እንግዶችንም እንዲህ እያቀረብናቸው ስሜታቸው ምን ይመስላል ከመድረክ በስተጀርባ የሚለው ነው። ቀደም ሲል እንግዲህ የገለጹልን ድምጻዊ ደማቅ በሆነ መልኩ ስራዎቻቸውን አቅርበዋል። አሁንም የሚቀጥሉ ስራዎች አሏቸው። ሰላም ሰላም ለሁለቱ ህዝቦች፣ ለሀገሪቱ፣ ለዓለም፣ ለሁሉም ለሚል ሀሳብ ያለውን ዜማዎቻቸውን እያቀረቡ ሌሎች ስራዎችም በመድረክ ላይ እየቀረቡ ነው የሚገኙት። እኛም መሰል እንግዶችን እያቀረብን ከእናንተ ጋር ቆይታ እናደርጋለን። አሁንም ከደቡብ ሬዲዮና ቴሌቪዥን ድርጅት በቀጥታ ስርጭት ወደ እናንተ ከሚደርሰው ዝግጅት ጋር መልካም ጊዜ። ሰላም ሰላም።